ሰላም ጤና ይስጥልኝ እንደምን አላችሁ? በዛሬው ቪዲዮዬ በዶሮ ስጋና በአትክልት በጣም ቆንጆና ጤናማ ለልጅ ለአዋቂ ለሁሉም የሚሆን ቆንጆ የሾርባ አሰራር ይዤላችሁ ቀርቤያለሁ። አብራችሁኝ ቆዩ። ወደ አሰራሩ እንሂድ። ሾርባውን ለመስሪያ ያዘጋጀሁት ሽንኩርት፣ ካሮት፣ ሰለሪ፣ 500 ግራም አጥንት የሌለው የዶሮ ስጋ፣ ቺክን ስታክ፣ 1 ኩባያ መኮረኒ፣ እዚህ ጋር መታያቸውን ቅመሞች አስገባለሁ። ቅመሞቹን እናንተ ያላችሁን ወይም የምርጫችሁን ቅመሞች ተክታችሁ መስራት ትችላላችሁ። ሽንኩርቶቹንና ካሮቱን ልጬ አትክልቶቹን አንድ ላይ ሁሉንም እጥብ አድርጌ ከተፈ ያዘጋጃቸዋለሁ። አትክልቶቹንና የዶሮን ስጋ ከተፈ ያዘጋጃቸዋለሁ። ከተፈ ያዘጋጃቸውን አትክልቶቹን አንድ ላይ ድስት ውስጥ አስገብቻቸዋለሁ። በራሳቸው ውሃ እያቁላለሁ አበስላቸዋለሁ። አትክልቶቹን በራሳቸው ውሃ አቁላልቻቸዋለሁ። ዘይት አስገባለሁ። አንድ ሾርባ ማንኪያ ያህል ዘይት ነው ያደረኩት። ከተፈ ያዘጋጀሁትን የዶሮን ስጋ አስገብቼ አብሬ እያቁላለሁ አበስላቸዋለሁ። እየተከታተላችሁን ከሆነ ከልብ አመሰግናለሁ። የላይኳ ምልክት በመጫን ማበረታታቱን አትርሱት። አመሰግናለሁ። አንድ የሻይ ማንኪያ እርድ፣ አንድ የሻይ ማንኪያ ከሙን፣ ግማሽ የሻይ ማንኪያ ብላክ ፔፐር፣ አንድ የሻይ ማንኪያ ኦሮጋኖ እና አንድ የሻይ ማንኪያ ደረቅ ነጭ ሽንኩርት ከፐርስሊ እና ጨውም ያለበት እሱን አስገባለሁ። እየተከታተላችሁን ከሆነ ከልብ አመሰግናለሁ። የላይኳ ምልክት በመጫን ማበረታታቱን አትርሱት። አመሰግናለሁ። ቆንጆ አድርጌ አቁላልቻቸዋለሁ። ሽታው ራሱ በጣም ነው ደስ የሚለው። ቆንጆ አድርጌ አቁላልቼ ጨርሻለሁ። ቺክን ስታኩን አደርጋለሁ። ቺክን ስታኩን ካልፈለጋችሁት በውሃ ብቻ ከልሳችሁ መስራት ትችላላችሁ። ቺክን ስታኩ የራሱ የሆነ ጨው ስላለውና ቀደም በያስገባሁት ነጭ ሽንኩርትም ጨው ስላለበት ጨው አላስገባም፣ ግን እንዳስፈላጊነቱ መጨረሻ ላይ ቀምሼ አስገባለሁ። ከቺክን ስታኩ ጋር ውሃ ማደርጋለሁ። መረቁ ብዝት እንዲል ስለፈለኩ ነው ውሃ ማደርገው። እናንተ በምትሰሩበት ሰዓት የሾርባውን መረቅ ብዛት እንደየምርጫችሁ ውሃውን ከፍም ዝቅም አደርጋችሁ ከልሳችሁ መስራትም ይቻላል። ተጨማሪ 6 ኩባያ ውሃ አስገብቻለሁ። መኮረኒውን ከማስገባቴ በፊት ከድኜ አፈለዋለሁ። እየተከታተላችሁን ከሆነ ከልብ አመሰግናለሁ። የላይኳ ምልክት በመጫን ማበረታታቱን አትርሱት። አመሰግናለሁ። ቀደም በያዘጋጀሁትን 1 ኩባያ መኮረኒ አስገባና አበስለዋለሁ።
ለወቅቱ ብርድ መከላከያ የሚሆን በጣም ቆንጆ የሾርባ አሰራር ነው። ለልጅ ለአዋቂ ለሁሉም የሚሆን ነው። ሰርታችሁ ሞክሩት፣ ትወዱታላችሁ። ሾርባውን ከተቀቀለ እንቁላል ጋር በዚህ መልኩ አቅርቤ ተመግበናል። ሰርታችሁ ሞክሩት፣ ለልጅ ለአዋቂ ለሁሉም ይሆናል። ሞክሩት፣ ትወዱታላችሁ። አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። በሌላ ቪዲዮ እስክንገናኝ ሰላም ሁኑ። ቻው።